ተከታታዮች እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ የምናየው የፍሬሽማን ማቴማቲክስ ዘ ሪል ኤንድ ኮምፕሌክስ ነምበር ሲስተም። ስለዚህ ነምበር ሲስተም ላይ ጀነራሊ ስናይ ሁለት አይነት ታይፕ ነው ያለው፣ ሪል ነምበር ሲስተም። ስለዚህ እዚህ ጋራ ሪል ነምበር ሲስተም ስንል ብዙዎቹ ፋሚሊያር ናቸው ከእናንተ ጋር መታቆት ነው። ምን ማለት ነው? ለምሳሌ እዚህ ነምበር ላይን በተለምዶ የምንለው ነው ነምበር 0 1 ኦኬ 2 3 አለ። ስለዚህ እነዚህ ነምበሮች 1 2 3 4 እያለ የሚቀጥለው which is natural ነምበሮች ናቸው ማለት ነው። እንደገና ደግሞ 0 ን ኢንክሉድ አድርጎ 1 2 3 4 እያለ እነዚህ ነምበሮች ብቻ ማለት ነው የሚመለከተው ደግሞ ምንድነው which is whole ነምበር ነው ማለት ነው። ከዛን እዚህ ጋር ሰርቴን ነምበር ነው ለምሳሌ ኔጌቲቭ 1 ኔጌቲቭ 2 ኔጌቲቭ 3 እያለ ያሉ ቁጥሮች አሉ ማለት ነው። እነዚህን አጠቃላይ ይሄንንም ጨምሮ ደግሞ ይሄኛው ኮምፕሌክስ ነምበር ዜድ ያው ነምበር መጨረሻ ያለውም ወደዚህም ይቀጥላል ማለት ነው። ከዛን በውስጡ ደግሞ ምን አሉ? ፍራክሽኖች አሉ። ሁሉም ነምበር ውስጥ ፍራክሽን አለ ማለት ነው። ስለዚህ እነዛን ፍራክሽኖቹን ጨምሮ እነዚህን ቁጥሮቹን ራሱ ጨምሮ ያለ ነምበር ደግሞ እንላለን ራሽናል ነምበር እንላለን ማለት ነው። ፋይናሊ ራሽናል ነምበር ውስጥ ደግሞ የማይካተቱ እንደ ራዲካል 2 ለምሳሌ ራዲካል 2 1.41 አፕሮክሲሜት ሪዛልት ነው እንጂ ኤግዛክት አይደለም፣ ግን ኢራሽናል ነምበር ነው ይሄ። እነሱን ደግሞ ሙሉውን ስለዚህ የያዘ ሁሉንም ቁጥር የሚወክል ይሄ ሙሉውን ምን ይባላል ማለት ነው? ሪል ነምበር እንላለን ማለት ነው። ስለዚህ ነምበር ሲስተም ሪል ነምበር ሲስተም በሚባልበት ጊዜ በዛ መሰረት ነው ማለት ነው። ስለዚህ ከሱ ደግሞ አድቫንስ የሆነ ኮምፕሌክስ ነምበር አለ ማለት ነው። የዚህ ቻፕተር መጨረሻ ላይ ነው የምናየው። ኤክስ አሁን ለምሳሌ ይሄኛው ዋይ ቫልዩ ላይ ኮምፕሌክስ ነምበር በዜድ ሪፕሬዘንት እናደርገዋለን 3 ፕላስ 2i። አሁን ይሄኛው ስንት ነበረ? አንድ ዳይሜንሽን ነበረ፣ ኦንሊ 3 ነው ልናገኝ ይችላል። አሁን ግን ይሄ 3 ፕላስ 2i ሲባል በሌላ አባባል ከኤክስ 3 ነው፣ ከዋይ አክሲስ ደግሞ 2 ነው። ስለዚህ 1 2 3 ይሄ ደግሞ 2 ስለዚህ እቺ ፖይንት አካባቢ ናት 3,2 ስለዚህ ፊገሩን ደግሞ ስንሰራው ከዚህ እስከዚህ ጋራ ነው ይሄ ዜድ ኮምፕሌክስ ነምበር ነው ማለት ነው። ስለዚህ አንዳንድ ሪዛልቶች ኦንሊ በሪል ነምበር ሲስተም ነው የምናየው። ግን የነዚህን አይነት ኢኩዌሽን ኤክስ ስኩዌር ፕላስ 1 አሁን ለምሳሌ 0 ቢባል ሪል ነምበር ላይ ሶሉሽን ያለው ማለት ነው። ይሄ ኤክስ ስኩዌር ኢኳል ቱ ማይነስ 1 ነው፣ ኤክስ ኢኳል ቱ ስኩዌር ኦፍ ማይነስ 1። ስለዚህ ስኩዌር ኦፍ ማይነስ 1 እዚህ ሪል ነምበር ሲስተም ላይ ብትፈልጉ አታገኙትም ማለት ነው። ስለዚህ ይሄ ግን ምንድነው ሪፕሬዘንት በአይ ደረግና በኮምፕሌክስ ነምበር ውስጥ ነው የሚካተተው ማለት ነው። ኤኒዌይ ከሪል ነምበር ሲስተም ቀጥሎ አድቫንስ የሆነ ኮምፕሌክስ ነምበር አለ ማለት ነው። ኦኬ ይሄንን አንደርስታንድ በደንብ ወይ ነው ቪዥዋላይዝ ካደረጋችሁ ይሄንን ያለውን አንብቡት። ያው ነምበር ከኛ ጋር ፋሚሊያር መሆኑን የተለያየ ነገር ነው ኤክስፕረስ የሚያደርገው። ወደዚህ ፓርት ላይ ስንመጣ ደግሞ ኦብጀክቲቭ ማለት እዚህ ቻፕተር ውስጥ የሚካተቱት ዋና ዋና ነገሮች ምን ማወቅ አለብን የሚለው ነው እናየው። ፈርስት አይደንቲፋይ ዘ ኖሽን ኦፍ ዘ ኮመን ሴት ኦፍ ነምበርስ። አሁን እዚህ ጋር ናቹራል ነምበር፣ ሆል ነምበር ምናምን ያልኩትን እያንዳንዱን ከሲምቦሉ ጀምሮ እያንዳንዱ ነገር ማወቅ አለብን ነው። ሌላ ደግሞ ቼክ ክሎዥር ፕሮፐርቲ ኦፍ ዘ ጊቨን ሴት ኦፍ ነምበርስ ኦን ሰም ኦፕሬሽን ሲል ክሎዥሪቲ ፕሮፐርቲ ማለት ለምሳሌ አዲሽን፣ ሰብትራክሽን፣ መልቲፕሊኬሽን ያሉ ኦፕሬሽኖች አሉ። ሁለት ቁጥሮች ለምሳሌ 2 እና 3 ከናቹራል ነምበር ወስዳችሁ አድ ስታደርጉት መልሱ እዛው ናቹራል ነምበር ውስጥ አለ ወይ ነው ክሎዥሪቲ ፕሮፐርቲ። ያ ነው ሐሳቡ። ያው በስፋት እዚህ እናየዋለን። ሌላ ደግሞ ምን ማወቅ አለብን? how to find the gcf and lcm of natural number የናቹራል ነምበርን gcf እና lcm አፈላለግ። apply the principle of mathematical induction to prove different mathematical formula ይሄ ነው ያው ለአብዛኛውን ጊዜ ያው ቻሌንጅ የሚሆነው ለተማሪው ይሄ ነው። principle of mathematical induction አለ pmi እሱ ነው። እና ኤግዛም ላይም ራሱ ለመለያ ብዛት የሚመጣው ይሄ ነው።
ሌላ ደግሞ ዲተርማይን ዌዘር ዘ ጊቨን ሪል ነምበር ኢዝ ራሽናል ኦር ኖት፣ ለምሳሌ ራዲካል 2 ራሽናል ነው ወይስ አይደለም የሚለው ነገር። ይሄን በተመሳሳይ እንትን ይላል። ሌላ ፕሎት ዘ ኮምፕሌክስ ነምበር ፕሌን። ስለዚህ ይሄ ሲምፕል ነው፣ ኮምፕሌክስ ነምበር ፕሌን ፕሎት ማድረግ ቅድም እንዳሳየዋችሁ ማለት ነው። ሌላ ደግሞ ቱ ኮንቨርት ዘ ኮምፕሌክስ ነምበር ፍሮም ሬክታንጉላር ፎርም ቱ ፖላር ፎርም ኦር ቫይስ ቨርስ። ስለዚህ ሀው ቱ ቼንጅ ሬክታንጉላር ፎርም ቱ ፖላር ፎርም የሚለውን እናያለን፣ ወይ ደግሞ ከፖላር ፎርም ወደ ሬክታንጉላር ፎርም። እዚህ ጋር ትሪግኖሜትሪክ ፈንክሽን ማወቅ መቻል አለባችሁ። ፋይናሊ ኤክስትራክት ሩት ኦፍ ኮምፕሌክስ ነምበር፣ ይሄ ራሱ ቻሌንጅ ነው። በደንብ ፎከስ መስጠት መቻል አለባችሁ፣ ይሄኛውንም ራሱ ማለት ነው። አብዛኛውን ጊዜ ያው በጥያቄ በምን በሚሆንበት ጊዜ ወርክአውት የሚመጣው ፓርት ነው። ኦኬ፣ ሌላ ወደ እዚህ ስንመጣ የመጀመሪያው ላይ ዘ ሪል ነምበር ሲስተም። ኦኬ፣ ይሄኛው የሂስትሪ ምናምን የሚለውን አንብቡት፣ ፖዝ አርጋችሁ ከፈለጋችሁ። ዘ ሴት ኦፍ ናቹራል ነምበር ዲኖት ባይ ኤን ነው፣ ኤንድ ዲስክራይብ ባይ ናቹራል ነምበር። ያው ይህን ሪፕሬዘንት አርጋን ካውንቲንግ ነምበር ማለት ነው። ሶሪ ሲምፕሊ 1 2 3 4 እያለን ነው የምንቀጥለው ማለት ነው። ይህ ብዙ ፋሚሊያር ናቸው ፍሮም ግሬድ ናይንም ወይም ደግሞ ታች ሎወር ክላስም ራሱ ያለ ነው። ፎከስ ማድረገው ግን ምንድን ነው እዚህ ጋር ኦፕሬሽን ሆነ ሴት ኦፍ ናቹራል ነምበር ላይ አዲሽን ነው። ስለዚህ አዲሽን ስንል ይህንን የተመሳሳይ አዲሽን መልቲፕሊኬሽን ላይም አንብቦት፣ ግን ክሎዠሪቲ ፕሮፐርቲ ምን ማለት ነው እዚህ ጋር ፎከስ የሚያደርገው ለምሳሌ ናቹራል ነምበር አለ ዘ ሴት ኦፍ ናቹራል ነምበር ላይ ክሎዠሪቲ ምንን ያካትታል ስንል 1 2 3 እያለ ነው የሚቀጥለው ይሄ ነምበር። ስለዚህ ሁለት ናቹራል ነምበሮችን ማንኛውም ሁለት ናቹራል ነምበሮችን ከዚህ ወስዳችሁ ብትደምሯቸው ለምሳሌ ኤ እና ቢ ናቹራል ነምበር ነው ብለን ብንወስድ ብንደምር የምናገኘው ሪዛልት ምንድን ነው ማለት ነው? የናቹራል ነምበር ኤሌመንት ነው። ስለዚህ ዘ ሴት ኦፍ ናቹራል ነምበር ክሎዝድ አንደር ዘ ኦፕሬሽን ምንድን ነው ማለት ነው? አዲሽን ነው ማለት ነው። አዲሽን ውስጥ ይካተታል። ሲሚላርሊ መልቲፕላይ ብናደርግ ራሱ ሁለት ናቹራል ነምበሮችን የምናገኘው ቫልዩ ራሱ ምንድን ነው ማለት ነው? ናቹራል ነምበር ውስጥ ይካተታል ማለት ነው። ስለዚህ ዘ ሴት ኦፍ ናቹራል ነምበር ክሎዝድ አንደር ዘ ኦፕሬሽን አዲሽን እና መልቲፕሊኬሽን ነው ማለት ነው። በት ኢዝ ኖት ክሎዝድ አንደር ዘ ኦፕሬሽን ሰብትራክሽን። ለምሳሌ ዋን ናቹራል ነምበር ነው፣ ሁለት ናቹራል ነምበር ነው፣ ስናቀናንስ ኔጌቲቭ ዋን ነው። ይሄ ናቹራል ነምበር ውስጥ አይካተትም ማለት ነው። ስለዚህ ሰብትራክሽን ኢንክሉድ አያደረገም። ሲሚላርሊ ዲቪዥንም ራሱ ቱ ዲቫይድድ ባይ ስሪ ብናደር ያው 0.6 አካባቢ ነው። ይሄኛውም ዘ ሴት ኦፍ ናቹራል ነምበር ውስጥ ኢንክሉድ አያደረሆንም። ስለዚህ ኢዝ ኖት ክሎዝድ አንደር ዘ ኦፕሬሽን ሰብትራክሽን ኤንድ ዲቪዥን ማለት ነው። ስለዚህ ክሎዠሪቲ ፕሮፐርቲ ስንል ያ ነው። እዚህ ጋራ ኖት ኮንሲደር ቱ ነምበርስ ኤ ኤንድ ቢ ዊ ሴይ ዛት ኤ ኢዝ ግሬተር ዛን ቢ። ኤ ግሬተር ዛን ቢ ካልን ኤ ማይነስ ቢ ኢዝ ፖዘቲቭ ነው። ይሄ ዳይሬክት ነው ያለው። ሌላ ሲምፕል የሆኑ ፕሮፐርቲዎች አሉ። ትራንስቲቪቲ ምንድን ነው የሚለው ሶስት የተለያዩ ነምበሮች ለምሳሌ ኤ ቢ ሲ ቢ ሆኑ ኤ ከቢ ከበለጠ ቢ ከሲ ከበለጠ ስለዚህ ኤ ከሲ ይበልጣል ነው የሚለው። ይሄ ትራንስቲቪቲ ፕሮፐርቲ ነው የሚባለው። ሌላ ደግሞ አዲሽን ፕሮፐርቲ አለ ፎር ኤኒ ስሪ ናቹራል ነምበርስ ኤ ቢ ሲ ተመሳሳይ። ይሄ ማለት ነው ኤ ከቢ ከበለጠ ኢኳል የሆነ አማውንት በምደምሩበት ጊዜ ኤ ፕላስ ሲ ከቢ ፕላስ ሲ ይበልጣል ማለት ነው። ሲሚላርሊ መልቲፕሊኬሽንም ራሱ ስሪ ዲፈረንት ነምበርስ ካሉና ኤ ከቢ ከበለጠ ኤ ታይምስ ሲ ግሬተር ዛን ቢ ታይምስ ሲ ነው። ያው እዚህ ጋር ግን ሲ መስት ቢ ግሬተር ዛን ዜሮ ነው። በዚያ ከዜሮ በላይ ካልሆነ ሳይኑን ይቀይረዋል። ይህን ተጨማሪ መጨመር ነበረበት። ኦኬ፣ ሌላ ሎ ኦፍ ትሪክቶቶሚ ምንድን ነው የሚለው እዚህ ጋር ኤ ግሬተር ዛን ቢ ሁለት የተለያዩ ነምበሮች ከሆኑ እነዚህ ሁለቱ ነምበሮች ኤ ከቢ ሊበልጥ ይችላል ወይ ደግሞ ኤ ከቢ ሊያንስ ይችላል ወይ ደግሞ ኤና ቢ እኩል ሊሆኑ የሚችሉት። ኤኒዌይ ይሄ ፕሮፐርቲስ ወይም ደግሞ እነዚህ ኦርደር ኦፍ ሪሌሽን ኢን ኤን ናቸው። ብዙም የተለየ ዲፍረንስ የለውም ከዚህ በፊት ከምታውቁት። ስለዚህ ከዚህ በኋላ ባለው ላይ ነው ፎከስ የምናደርገው። ፋክተር ኦፍ ነምበር ዲፊኒሽን 2.2 ኢፍ ኤቢሲ ኢዝ ናቹራል ነምበር። እነዚህ ሶስቱ
natural number بنل سلازي a times b equal to c يونو چلالونا يعني لبت زين a b factors or divisor of c مالتنا and c is called the product or the multiple of a b لان عالم سالي زيغا find the factor of 15 يالو يه اسرام مست فاكتر وچن سلازي فاكتر وچن እንዴት እናቃለን ስንል እንደዚህ ፓርት በማድረግም ማወቅ ይቻላል 15 አሁን ለምሳሌ በፕራይም ፋክተራይዜሽን ስትተነትኑት 3 እና 5 ነው የሚመጣ ማለት በፕራይም ፋክተራይዜሽን ስለዚህ ተባዝቶ 15 የሚሰጡ ሁለት ቁጥሮች 1 እና 15 እነዚህ 15 ይሰጣሉ ሌላ ደግሞ 3 እና 5 15 ይሰጣሉ ማለት ነው ስለዚህ እነዚህ ነምበሮች ናቸው ምን ይሆኑት የ15 ፋክተር ስለዚህ 1 ሲባዛ 15 15 ማድረግ እንችላለን ልክ ይሄንን እንደ c መወከል ነው ይሄን እንደ a ይሄን ደግሞ እንደ b ወይ ደግሞ 3 ሲባዛ በ5 15 እንደማለት ነው ይሄ a ነው ይሄ ደግሞ b ቫልዩ እንደማለት ነው anyway factors of 15 ያው እነዚህ ነምበሮች ናቸው ስለዚህ በሴት ፎርም እዚህ መጻፍ እንችላለን ሌላ ደግሞ a number a natural number ከሆነ is to be even even number ምንላችሁ በሙሉ ምንድናችሁ ማለት divisible by 2 ለሁለት ተካፋይ መሆን አለበት odd number ምንለው ደግሞ is not divisible by 2 ለሁለት ማይካፈሉ ስለዚህ number ወይ even ነው ወይ odd ነው ማለት ነው የሚሰጠን ከዛ ውጪ የለም ሌላ ደግሞ prime number prime ምንለው ምንድነው if it has only two factors one in itself ማለት ነው አሁን ለምሳሌ 3 prime number ነው 3 ነው የሚሰጠው 1 ሲባዛ 3 ነው ሌላ አማራጭ የለም ማለት ነው 19 ለምሳሌ ብትወስዱ prime number ነው 19 ሁለት ቁጥሮች ተባዝተው 19 የሚያመጡ ይያሉ ከአንድ እና 19 ውጪ ማለት ነው ስለዚህ prime number የሚያስብለው ምንድነው አንድ ቁጥርና ራሱ ብቻ ሲባዛ ይሄ ራሱን የሚሰጥ ነው ከዛ ውጪ አማራጭ ካለው prime number አንለውም composite number ነው የምንለው ማለት ነው composite number ደግሞ ስንል if it has three or more factors አሁን እዚህ ጋር ሁለት ፋክተርስ ነው አንድና ራሱ ነው ከዛ በላይ ፋክተርስ ካለው ግን ምንድነው ማለት ነው composite number ነው ለምሳሌ ይሄ number 15 composite factor ነው ስንት አለው 1 2 3 4 ፋክተሮች አሉት ማለት ነው ኦኬ ያ even number ምንላቸው 2 4 6 actually እነዚህ natural numbersዎች natural number ሆኖ even ነው እንጂ even ሲባል ያው negative 2 negative 4 የሚካተታል even ስንል አጠቃላይ እንደ real number ካየ ነው ከሌላ odd ስንልም እነዚህ odd natural number ነው ማለት ያለባቸው prime number 2 3 5 7 እያለ ይቀጥላል composite number ይሄም ራሱ ማለት ነው እዚህ ጋር ይሄ ላይ ወገስ መስጠት ነው 1 neither prime nor composite expression ነው ማለት ነው ኦኬ ከዚህ በኋላ ያለውን በሊንክ ዲስክሪፕሽኑ ላይ አስቀምጥላችኋለሁ